ያክል ላይቭ ገብተን ነበር። የሳምንቱን ፕሮግራም ለማጠናቀቅ ነበር የገባ ነው። እንግዲህ የዛሬው ግርግር አብይ የሰራው ስራ ስለመሆኑ በጣም እናዝናለን። ምክንያቱም ደግሞ በቀላሉ ክልሉና የክልሉን ልዩ ኃይል ጨምሮ ፋኖን መቆጣጠር ብሎም ማስወገድ ስለሚፈልግ ይህንን ሴራ ጠንስቶታል። ይህም ማለት ይህ ደግሞ በአብይ ጭንቅላት ብቻ የተሰራ ሀሳብ አይደለም። ግን ለምን አንደኛ ብርጋዴር ጀነራል አሳምነው ጽጌን ወንጀለኛ ብሎ በመክሰስ ያስረዋል። ሁለተኛ ክልሉን በአደጋ ጊዜ ስም ሙሉ በሙሉ የሚያደፈርስና ወይም ደግሞ የሚያፍን ሁኔታ በቁጥጥሩ ስር ያውለዋል። ሶስተኛው ክልሉን በመከላከያና በፌዴራል ስር ከዋለ በኋላ ፋኖንም ልዩ ኃይሉንም መሳሪያ ያስፈታል። ይህ ነው እንግዲህ እቅዳቸው። በጭራሽ በፍጹም እነ ጀነራል አሳምነው ጽጌ ይህንን አያደርጉም የምንልበት ምክንያት አንድ እና አንድ ነው። ይህም እነዚህ ሰዎች ፕሮፌሽናል ናቸው፣ እንደው ተራ ወታደሮች አይደሉም። ከላይ የዘረዘርናቸው አደጋ እንደሚከሰት በተለይም የፌዴራል መንግስት ሊወስደው የሚችለውን እርምጃ ጠንቅቀው ያውቃሉ። መፈንቅለ መንግስት ቢያደርጉም ፌዴራል መንግስት ዝም ብሎ እንደማያቆያቸው ወይም እንደማያያቸው ያውቃሉ እና አይሞክሩትም። እና ምን ለማለት ነው ይሄ የተፈጸመው እንግዲህ በአብይ አህመድ እና ኦሮጋውያን አስተሳሰብ አማራ ከፋፍሎ እንግዲህ የአማራ ይን የሆኑትን ጀኔራሎችና ቂማቸውን ለማሰር የተደረገ ሴራ ነው። ስለዚህ በዚህ አኳያ ስታ ትናንትና የአማራ ልጆች ደግፋችሁ በዶላር አሸክማችሁ የከፈታችሁት ሚዲያ ምን ብሎ እንደዘገበ አይታችኋል። ሴራው የተጠነሰሰው በእነ ብርጋዴር ጀነራል አሳምነው ቲም እና አሳምነው ጽጌ የመራው በመፈንቅለ መንግስት ነው ብሏል። 360 የሚያይ አማራ ሚዲያ ይውለን እንላለን። ስለ 360 ሁለተኛው ሂሳብ የአማራ ጥናት ሂዳችሁ ፔጃቸው ላይ መመልከት ነው። ዜና ዘግበዋል። ይሄ በጣም የተሳሰተና ነውር ነው። አማራውን ለመጨረሻ ባርነት የሚዳርግ አማሮችን ሆን ተብሎ 360 የሚባል ሚዲያ ድግ ማለት ነው። ሂዳችሁ ፔጃቸው መመልከት ነው። በጣም የሚገርመው ነገር ይሄ ጉዳይ ሲፈጸም አሁን ኢትዮጵያ ቴሌቪዥን ወይም ደግሞ ኢቢሲ ላይ ብሮድካስት በሚያደርግበት ሰዓት ቀድሞ ስቱዲዮ እንደተገኘ የኛ ጓደኛ ደውሎ ነግሮናል። ስሙን እዚህ ላይ አንጠቅስ፣ ሶስት ሰው ደውሎ ነግሮናል። ስቱዲዮ ይጠባበቅ ነው። ሰበር ዜና መግለጽ የነበረበት የክልሉ መንግስት ሳያውቀው የክልሉ ጸጥታ ምናምን ሳይናገር ቀድሞ ንጉሱ ጥላሁን የሚባል ኦነጋውያን ስቱዲዮ ውስጥ እንደነበር መረጃዎች ደርሶናል። ያው ቴክስትም ተደርጎልናል ከነ ፎቶግራፉ። ይህን የሚያሳየው የአብይ ሴራና የኦነጋውያን አማራን እስከ መጨረሻው ለመምታት ልጆቹን እነ ብርጋዴር ጀነራል አሳምነውን አሳልፎ ወደ ቃሊቲ ለመወርወር እና መፈንቅለ መንግስት እያለ በሚያላግጥበት ተራ ክስ ለመክሰስ ነው። ሀራ ሌላው ዲደብሊው የሚባል የጀርመን ድምፅ እንግዲህ ኦሮሚያ የሚባለውን ዮሐን ክራፍት እናንተ ጎበዞች ረጅሞች ባርነት ለምን ባሪያ እያሏችሁ ነው የሚል ስም ሀሮሚያ ወይም ኦሮሚያ ብሎ የሰጧቸው ጀርመኖች ደግሞ በአማርኛው ክፍል የነሱ ሰዎች ዘግበዋል። መፈንቅለ መንግስቱን አሳምነው ጽጌ እንደመራው ብለው ለጥፈዋል። ሌላው የራሱ የአብይ አህመድ ብሮድካስት ነው ይህን ያወጣው። ሌሎችም እንደዚሁ የባዕደን አክቲቪስቶች እና ሌሎች አሳምነው ጽጌ ይህን ነገር እንዳደረገ እያሉ ነው። ይህን በመመልከት ወደ ሰበር ዜና መጥተናል። ሌላም እንግዲህ ጀነራል ሰዓረ መኮንን በጥይት ተመቶ ሶስት ሰዎች ተመተዋል ይባላል። አንደኛው ሞቷል፣ አንዱ ቆስሏል፣ እሱም ቆስሏል የሚባል አሁን ደግሞ ሌላ ሰው ደውሎ አይ ጀነራሉ ሙቷል የሚባል አዲስ አበባ ላይም ጀነራሉ እንደተመታ የሚል ወሬ ያለኛ፣ ግን ጫፍ ይዘን ሞቷል አልሙቶም አንልም፣ ግን መረጃ ታውቁ ዘንድ ነው ይሄ ተደርጓል እየተባለ ነው። እኛ ያንን አያገባንም፣ ግን ይህን ማስመዝገብ ለአማራው ወይም ለዲያስፖራው ማሳወቅ እንፈልጋለን። ኢትዮጵያ ውስጡ ነው አሁን ቁጭ ብለው ቡና እየጠጡ የሚያዩን ሰዎች ስላሉ እኛ ደግመን እናገራለን። የአማራ ልጆች ነን። አማራን ከደረሰበት ጥቃት ለመከላከል ብቻ ሳይሆን የአማራ ሕዝብ እንዲነሳ እና ለመብቱ እንዲታገል ብሎም በአማራ ላይ ሸፍጥ እንደሚሰራ መላው የአማራ ሕዝብ በኢትዮጵያ ተሰራጭቶ የሚኖረው አማራ እንዲያውቅ ነው ወደዚህ የመጣ ነው። ስለዚህ እኛ ደግሞ ብርጋዴር ጀነራል አይናችን ብሌናችን ስለሆነ እሱን የእሱን ሴራ ለመመከት ሙሉ ብቃት አለን። ጀነራሉ ይህንን አይሰራም። ሀራ ምን ትላለህ እንግዲህ ዴቭዳ ምንድን ነው የጀርመን ድምፅም ዘግቧል። ጀነራል አሳምነው ጽጌ መፈንቅለ መንግስቱን እንደመራው 360 ትናንት የተቃወምከው አማሮች በዶላር የሚያንበሻብሹት ሁለተኛው ኢሳት ጠላታችንም ጀነራል አሳምነው ጽጌ ይህን ግርግር እንደመራው እና መፈንቅለ መንግስቱ እንዳካሄደ ነምግባሩ ከበደ በጥይት እንደተመቱ እነዘዝዋሴም ቆስለዋል ይባላል። አናውቅም። ይህንን እንግዲህ ዶክተሩ በእርግጠኝነት አዲስ አበባ በሄሊኮፕተር ሂደዋል። ዶክተር አምባቸው እንግዲህ አዲስ አበባ ነው ያሉት። ዶክተር አምባቸው እንግዲህ ተመተዋል፣ በእርግጠኝነት በከባድ ቆስለዋል ይባላል። አንዳንዶችም ሞተዋል ይላሉ። እኛ ወንድማችን ነው
ወንድማችን ናቸው እሳቸው። ምክንያቱም እርስዎ እያልን ነው የምንጠራቸው፣ ምክንያቱም የአማራ መሪ የአማራ ልጅ እንደሆኑ ስለምናውቅ። አንዳንድ የሆነ የሚባለው ወሬ የፖለቲካ ፍጆታ እንትወው እና እንግዲህ አምባቸው አማራ ነኝ ብለው እስካመኑ ድረስ እንግዲህ እሳቸው የተመቱበት ምክንያት ሌላ ሴራ ነው። ጀነራሎች እሳቸውን መምታትን ፍላጎት የላቸውም። የመምታት ሳይሆን ማሰር ሁሉ ይችላሉ፣ ፓወር አላቸው። ግን ይህንን አያደርጉትም። በሚሊትሪ ሳይንስ በጣም የበቁ የነቁ አማሮች ናቸው። ለአማራ ትግል ያውም ደግሞ እስክንድር ነጋ ወደ ውቢቷ ባህር ዳር ከወገኖቹ ጋር ለመቀላቀል በሚያደርግበት ሰዓት እነ ጀነራል አሳምነው ጽጌ ይህንን ያደርጋሉ ብሎ መናገር ዘበት ነው፣ ውሸት ነው። ይህን አያደርጉም። ስለዚህ በዚህ ዙሪያ ከፍተኛ አሁን እሳቸውን ለማሰር ጀነራሉን ሁለቱን ጀነራሎች በቁጥር ስለማድረግ ከፍተኛ የጦር አበጋዞች ወደ ባህር ዳር እየተጓዙ ነው። ስለዚህ እኛ የምናስጠነቅቀው እንግዲህ ፋኖ እና ልዩ ኃይሉ ጀነራሎችን እየጠበቁ በተጠንቀቅ ላይ ባህር ዳር ላይ እንደሚገኙ ስልክ ባችሁ የምደውሉ ሰዎች ባካችሁ አልቀበልም፣ ሜሴንጀር ማደውሉ ስፈቅድላችሁ እዚህ ጋር ጻፉልኝ፣ እኔ መግባት እፈልጋለሁ ስትሉ ሁለቱም ጋር ሜሴንጀር ስላለ ከላይ ታስወጡኛላችሁ። ስለዚህ የአማራ ልጆች እንግዲህ ወንድማችን ሀራሀራ መስመር ላይ አለ፣ እንግዲህ ቶሎ ቶሎ እየተናገራችሁ ነው የምትወጡ። እነ ቴዎድሮስ ሁሉ ይጠብቃሉ እና ሁሉም አማራ የሆን ሁሉ በዚህ ነገር ላይ መሳተፍ እና መወያየት አለባችሁ። ስለዚህ ጀነራሎችን የአማራ ብሌን አይኖች የአይናችን ብሌኖች ናቸው እና እንጠብቃቸዋለን። የእነሱን የመጣባቸውን ነገር በተለይ ዲያስፖራው ማክሸፍ አለበት። 360 የሚባል የውሸት ጣቢያ አሁንም ሁለተኛው ኢሳት የዘገበውን ሄዳችሁ ሱጋ ሄዳችሁ የምትወዘፉ አማሮች 10,000 ቁጭ ብላችሁ ሰው የምትመለከቱ ውሻ ወለዱ እንላለን። ይሄ የአማራ ጠላት እንደሆነ ዛሬ አስመዝግቧል። ጀነራሉን አቆሽሿል፣ አቀንሽቷል። ሌላው የጀርመን ድምፅ የሚባል የአማርኛው ክፍልም በሌላ በእነሱም ቋንቋ የተጻፈው እንግዲህ ጀነራል አሳምነው ጽጌ የአማራ መንግስት መፈንቅለ መንግስት ለማድረግ መርቷል ብለው እንግዲህ ከአብይ አህመድ ጋር አንድ ላይ ወግነዋል። የአማራ ልጆች በመላው ዓለም ላይ ያላችሁ መልካም ለተሰንበት ብያለሁ። በድጋሜ ከአራት ሰዓት ቆይታ በኋላ በድጋሜ መጣ ነው። እኛ እንግዲህ ወገኖቻችንን የሚታደጉ እንግዲህ አንበሶችን የመከላከል ሞራሉና ግዴታው ስላለብን ነው። ቀጥል ሀራ፣ እንኳን ደህና መጣ ሀራ። መልካም አይሰማም፣ ድምፅ አይሰማም። አስተካክል ድምፅን፣ ማይክሮፎን አስተካክል። የአማራ ልጆች እንግዲህ እስካሁን አይሰማም። አሁንም አይሰማም፣ አይሰማም። ውጣና ግባ፣ ውጣና እንደ ሪኩዌስት አለ። እንደገና ይሰራል፣ እርግጠኛ ነኝ። የአማራ ልጆች እንግዲህ ሀራሀራ ወጥቶ እንደገና ይመለሳል። በጣም አመሰግናለሁ። ሀራሀራ ስራውን አቁሞ እኛም ስራ አቁመን ነው እንግዲህ እዚጋ ቁጭ ያለው። ይሄ አርጀንት ነው። የአማራ ልጆች በድጋሜ በዓለም ላይ ያላቸው አማሮች እንኳን ደህና መጣችሁ። ውድ ነፍጠኞች፣ ምኒልካውያን፣ እኛ አማሮች ነን፣ ነፍጠኞች ነን፣ ትምክተኞች ነን። እኛ ትምክተኞች ነን ይሉናል። አዎ ትምክተኞች ነን። የራሳችን ነገር አሳልፈን የማንሰጥ ታሪካችን አይነካምንል ወንድነታችን ለባርነት ያልዳረገን አማሮች ትምክተኞች ነን፣ ፊውዳሎች ነን። አዎ ባለርስት ባለመሬት እኛ አማሮች እንባላለን። ሀራን በሌላ መንገድ እያመጣሁ ነው። ሀራ ወደ ጎን አድርገ ግባ። የአማራ ልጆች ሁላችሁም ሼር ታደርጉ ዘንድ ትጠየቃላችሁ። ይሄ ብሬኪንግ ኒውስ ነው። ተመልሰናል ወደ ላይቭ። እንኳን ደህና መጣችሁ። ሁላችሁንም እንወዳችሁ። የአማራ ልጆች በድጋሜ ሀራሀራ መስመር ላይ ይገኛል። ቀጥል። አሁን በደንብ ነው የሚሰማው። ቴዎድሮስ ወንድማችን፣ ሁላችሁም ሰላም። አላዛር ጌታቸው፣ አባመላ ዚጋ፣ እንግዲህ ይሄ ሁሉ በጣም ብዙ አማራ ገብቷል። ንግግርህን ልታሰማልን ግድ ይላል። ቀጥል እስኪ። ቀጥሎ አላዛርን አስገባለሁ። ሲቀጥል እስኪ አውራን እስኪ። አዎ መልካም፣ እጥር አርጌ ነው ለመናገር የምፈልግ። እንግዲህ ይሄ ነገር ብርጋዴር ጄኔራል አሳምነው ጽጌ በመፈንቅለ መንግስት ሲከሰስ ሁለተኛ ጊዜው ነው። ከዚህ በፊትም ህወሓቶች ለአማራ ህዝብ አለኝታውና አለ የሚባለው ብርጋዴር ጄኔራል አሳምነው ጽጌ ብቻና ብቻ ነው። ይህንንም ስለሚያውቁ ሁሌም ባገኙት አጋጣሚ ስለሚፈሩትና ለአማራ ህዝብ ተቆርቋሪ እሱ ብቻ መሆኑን ስለሚያውቁ በተለያየ ምክንያት በመፈንቅለ መንግስት ያስሩታል። የአሁኖቹና አብይ አህመድም በመፈንቅለ መንግስት የከሰሱት ከዚህ በፊት የመፈንቅለ መንግስት ልምድ አለው ብለን እንድናምንና ህዝቡ ልምድ ስላለው የመፈንቅለ መንግስት ልምድ ስላለው
ከዚህ በፊትም ተከሶ ስለነበር አሁንም ቢከሰስ ተቀባይነት እናገኛለን ሲሉ የመፈንቅለ መንግስት አደረገብን ብለው ለማፈንና የአማራን ህዝብ ለመጨቆን አለኝታውን አሳምነው ጥጄን ለመደፍጠጥ አስበው ነው። ይህን ሲያስቡ እነ ማን ነው የምትለው ይሄ የኢሳት 361ኛው ስሙ ጠፋብኝ፣ ሚኒስተር ዴታ የነበረው ኤርሚያስ ለገሰ ይባላል። ኤርሚያስ ለገሰ ይኸውልህ፣ እዚህ ምክር ውስጥ ያሉበትን ሰዎች ልንገራችሁ። ኤርሚያስ ለገሰ፣ ሲሳይ አየና፣ ዶክተር ዳኛቸው፣ አብይ አህመድ፣ ለማ መገርሳ፣ አምባቸው፣ ዶክተር አምባቸው፣ እነዚህ የተሳተፉበት አድማ ነው ይሄ። እነዚህ የተሳተፉበት ሴራ ነው። ብርጋዴር ጄኔራል አሳምነው ጽጌ የመፈንቅለ መንግስት በፊትም አልሞከረም፣ አሁንም አልሞከረም። ብርጋዴር ጄኔራል አሳምነው ጽጌ መፈንቅል ልሞክር ቢል እንኳን በሀገር ደረጃ ይሞክራል እንጂ በቀበሌው፣ በወረዳው፣ በከብት እረኛ ሁሉ ወርዶ የመፈንቅለ መንግስት አያደርግም። በባህር ዳር በብአዴን ጽህፈት ቤት ወይ ደግሞ ባህር ዳር በሚባለው በትንሽዬ ክልል ውስጥ መፈንቅለ መንግስት አያስብም፣ አላሰበምም፣ አያደርግምም። እኛም መረጃው ደርሶናል። ምንድነው ያደረጉ? በመፈንቅለ መንግስት ሰበብ እነሱን ለመምታት ለማፈንና ሲዝቱ እንደነበረው በአማራ ምክር ቤት በሚባለው በእነ አምባቸው ምክር ቤት በእነ አብይ ምክር ቤት ፋኖ መመታት አለበት፣ የአማራ ክልል ምክር ቤት ወስኗል፣ ፋኖን እንመታዋለን። ከፋኖ ጋር ደግሞ ብርጋዴር ጄኔራል መግለጫ ሰጥቷል። ፋኖ ማለት እኔ ነኝ፣ እኔ ማለት ፋኖ ነው፣ ፋኖ ማለት የአማራ ገበሬ ነው። የአማራን ገበሬ በወንጀል ከሶ መጨፍጨፍ አይቻልም፣ ከጎኑ ቆማለሁ ስላለ ይህን ለመደፍጠጥ መፈንቅለ መንግስት አድርጓል ብለው እነ አብይ ባቀነባበሩት አቀነባባሪነት እነ አምባቸው ላይ ሙከራ ተደርጓል። አምባቸውም ቢሆን ምንም እንኳን ባንዳ ሆኖ ከጠላት ጋር የወገነ ቢሆንም ዶክተር አምባቸውም ቢሆን በእኛ እጅ እንዲመታ አንፈልግም፣ በእኛ እጅም አልተመታም፣ አንመታውም። እነ ብርጋዴር ጄኔራልም እንዲህ አይነት አሳሰብም ሀሳብም የላቸውም፣ አልመቱትም። የመታው የእነ አብይ ሴራና የእነ አብይ ቡድን የውስጥ ለውስጥ የነሱ በህቡ የተደራጀ በእነ አሳምነው ጽጌ የሚመስል ግን እነሱ የመቱት ነው። ይህን ሴራ የጠነሰሱት የእነ አብይ መንግስት የእነ ኦነግ መንግስት ነው እንጂ እነ ብርጋዴር ጄኔራል አሳምነው ጽጌ አይደሉም። በወንድማችን በአብይ አህመድ ከዚህ በፊት የአዲስ አበባን ህዝብ በነጭስ በአረንጓዴ ቢጫ ቀይ ባንዲራ እያውለበለበ አማራ ብቻ በነጭስ የወጣበት ሰላማዊ ሰልፍ ላይ ቦምብ አስጥለው ብዙ አማራዎች እጃቸው ተቆርጧል፣ እግራቸው ተቆርጧል፣ እጃቸው ተቆርጧል፣ አይናቸው ጠፍቷል፣ ህይወታቸው ተሰውቷል። ይህን ያደረገበት ምክንያት እነ ስዩም ማን ነው የሚባለው ጥሩምባዎቹ የእሱ ጥሩምባዎች ያዘጋጁት መድረክና ሆን ብለው አዘጋጅተው ኢቭን በመኪና የነዱበት አጋጣሚ ታይቷል። ሰው በሞላበት ላይ ሆን ብለው መኪና ነድተውበታል በሰው ላይ። ይሄ ጄኖሳይድ ነው። እነ አብይና እነዚህ እነ ስዩ ምናምን የሚባሉ ቅድም የነገርኩ ግሩፖች እነዚህ ኢሳት 360 የሚባለው አለበት እጁ። ኢሳት 360 ሆን ብሎ ነው የተከፈለ አማራውን ለመያዝና የአማራውን ኪስ አጣጥቦ ዲያስፖራውን የአማራን ዲያስፖራ ድሃ ለማድረግ ኢትዮጵያ ያለውን አማራም ድሃ ለማድረግና ሁሉንም በአንድ ጊዜ ድህ አድርጎ አማራን በድህነት ጨቁኖና ረግጦ ገዝቶ ለመኖር እንዲያመቻቸው የተፈጠረ ኃይል ነው የ360 የሚባለው ማለት ነው። እንግዲህ ሁሉም ሚዲያዎች ለአንድም ለአማራ ጎን የቆሙ የሉም። ለብርጋዴር ጄኔራል ጎን የቆመ የለም። በአማራ ህዝብ ጎን የቆመ የለም። ሁሉም ሚዲያ አብይን ደግፎ ብርጋዴር ጄኔራል አሳምነው ጽጌን በመፈንቅለ መንግስት አድራጊነት በይፋ ከሷል። ዲደብሊው የምትለው ቪኦኤ የምትለው ኢሳት 360 የምትለው ኢሳት የምትለው የባህር ዳር እና አምባቸው ሬዲዮ የምትለው የኢትዮጵያ ቴሌቪዥን የምትለው በሙሉ ብርጋዴር ጄኔራል አሳምነውን ጽጌን የከሰሰበት ምክንያት ንግግር ያለው መሆኑን እዚህ ላይ መረዳት መቻል አለበት። መላው የአማራ ህዝብ በደንብ ተነጋግረውበት የሚዲያ ኃላፊዎች፣ የክልል ኃላፊዎች፣ የፌዴራል ኃላፊዎች የተነጋገሩበት መፈንቅለ መንግስት ተደረገ ብለን እነ ጄኔራል አሳምነውን ካላፈነ አማራን ልናገኘው አንችልም፣ እጁንም አይሰጠንም ስላሉ የፈጠሩት ሴራ ነው። ይህ ሴራ ለመሆኑ የምታውቁት አዲስ አበባ ላይ ማን ነው የሚባለው ወታደሩ ስሙን አምጣልኝ ተመትቷል። ሳር ጸረ መኮንን በጥይት ተመቷል ተብሏል። ጸረ መኮንንን እንግዲህ ተመልከት፣ የነ ብርጋዴር ጄኔራል አሳምነው ጽጌ ቅንብር ቢሆን ከክልሉ ላይ መፈንቅለ መንግስት አረጉ ቢባል እንኳን እስከ ጸረ መኮንን የሚደርስ አደረጃጀት የላቸው።
እስከ አዲስ አበባ ቤተ መንግስት መጥተው የመከላከያ ሰራዊቱን ኢታማዦር ሹም የመምታት ስትራቴጂም ወይም ደግሞ ሰንሰለትም የላቸውም። እነ ብርጋዴር ጄኔራል እሺ አረጉ እንኳን ቢባል ከክልሉ ላይ አረጉ ልንል እንችላለን። እስከ ሳረ መኮንን የሚወጣ አደረጃጀት ግን የላቸውም። ይህ አደረጃጀት የእነ አብይና የእነ ዶክተር ሲፈክሩ የነበሩት ቄሮንና የቄሮን መሰል እነ ብርጋዴር ጄኔራልን እንመታለን በቁጥጥር ስር እናውላለን እያሉ ሲፈክሩ የነበሩትን በብርጋዴር ጄኔራል ስም አመካኝተው አማራን አንገት ለማስደፋት ያደረጉት ጥረት ነው። ይህን ደግሞ የአማራ ሕዝብ ተረባርቦታል፣ አካቦታል፣ አካበነዋል። አንለቀውም፣ አፈር ድሜ እናበላዋለን እንጂ ካሁን በኋላ አማራን በፊት እያመካኙ በመፈንቅለ መንግስት በተለያየ ነገር ያስሩትና ይገሉት እንደነበረው ማድረግ የማይችሉ መሆኑን በዚሁ አጋጣሚ ልንነግራቸው እንወዳለን። በየትኛውም አጋጣሚ ቢመጡ ካሁን በኋላ አማራን አያጠቁም። ብርጋዴር ጄኔራል አሳምነው ጽጌን እጁን አይደለም ክንዱን ደሳት ያቃጥላልና መንካት አይችሉም። የአማራዝ መላው የአማራዝ ከጎኑ ነው። ሂደውም እየቀመሱት ነው። የመከላከያ ሰራዊታቸው አፈር ድሜ እየበላ ነው፣ እየቀመሰ ነው። አማራን መንካት አይችልም። አማራን መንካት እንደማይችሉ እዚህ ላይ ልናሳውቃቸው ይገባል። ክንዳችን ጠንክሯል፣ ወደፊትም ይጠነክራል። መንካት የማትችሉ መሆኑን አውቃችሁ በአስቸኳይ ክልላችን ለቃችሁ እንድትወጡ አምባቸው ላይ የተሴረው ሴራ አምባቸውን ደግሞ እኛ የገደል ነው እነ ብርጋዴር ጄኔራል አሳምነው ጽጌ የገደሉት በማስመሰል ወንድማችን አምባቸው ዶክተር አምባቸው ላይ የተደረገው ግድያ በእነ አብይ የተቀነባበረ ግድያ ሊቆም ይገባል። አምባቸው በሕይወት ካለ ጥሩ ሕክምና ሊያገኝ ይገባዋል። የአማራ ሕዝብ ተረባርባ አምባቸውን ጥሩ ሕክምና ሊደረግለት ይገባል። አምባቸው በእነ ብርጋዴር ጄኔራል አልተመታም፣ ሊመታም አይችልም። ወንድማችን ነው፣ መሞት የለበትም። ከጎኑ እንቆማለን። የእነ አብይ ሴራ ይከሽፋል። ኦነግና እነ አብይ ያደረጉት ሴራና መፈንቅለ መንግስት የማስመሰል ነው እንጂ ብርጋዴር ጄኔራል ያደረገው የመፈንቅለ መንግስት የለም። እነዚህ ሚዲያዎች ግን ሊታቀቡ ይገባል። 360 ዲደብሊው ምናምን የሚባሉ በተለይ በውጭ ሀገር የሚገኙት ሊያርፉ ይገባል። የአማራ ሳብስክራይብ አንሳብስክራይብ ሊያረጋቸው ይገባል። አንሳብስክራይብ ሊያረጋቸው ይገባል። ወጪን ሊቆጥብባቸው ይገባል። ሊረዳቸው አይገባም። ከዚህ በፊት ተናግረናል። 360 የሚባለው ለሴራ የተደራጀ ነው፣ ለኢትዮጵያ እያለ ወደ አንድነት ወስዶ አማራውን ቅርቃር ውስጥ ለማስገባት ነው ብለን ተናግረን ሰሚ ጠፍቶ አማራው በራሱ ዶላር ያቋቋመው ነው። እንግዲህ ምንም ማድረግ አይቻልም። አትርዳ ብለ ኪሱን አትይዝበትም፣ መንገር ብቻ ነው። 360 የአማራ ጠላት ነው። ቀድሞ መግለጫ ከመሰጠቱ በፊት አሳምነው ጽጌ መፈንቅለ መንግስት አድርጓል ብሎ በትክክል ከሷል። ስለዚህ 360ን የአማራ ነ እያለና ለአማራ ቆረቆራለሁ ያለ 360ን ውግዝ ከማሪዎስ ማድረግ አለብን። እነዚህ የተደራጁ ኃይሎች የአብይ አደረጃጀቶች እነ ዶክተር ዳኛቸው እነ ማን ነው የምትለው ያ ጥሩምባው እነ ይሄ ደግሞ ዳንኤል ክብረትም አንዱ አጋፋሪ ነው፣ መነገር አለበት። ቀጥል። አዎ ዳንኤል ክብረት፣ ይሄ ደግሞ አንዱ የሙስሊሞች ኡስታዝ እነ ዳንኤል ክብረት የቤተ ክርስቲያንን ወክለው ቤተ ክርስቲያኑን እየሸረሸሩ አዎ አይተናል ስብሰባቸው እና መዲን ጀበል ይሄ አሁን ያልከው የክርስቲያን ባንዲራ ስብሰባ ወሎ ላይ ሲያደርጉ ሸብልለው ባንዲራውን ጥለዋል። የኢስላሚክ ጋቨርንመንትን መሰረታለን የሚሉ ኦነጋውያን ኡስታዞች አንፋታቸውም። ቀጥል። አዎ እና ይሄ የተቀነባበረ ብርጋዴር ጄኔራል አሳምነው ጽጌን ከዚህ በፊት እነ ፕሮፌሰር አስራት ወልደየስን ሌሎችንም የአማራ ልጆች የተለያየ ምክንያት እያመካኙ እየወሰዱ እስር ቤት መግደል፣ መርፌ መውጋትና ከእስር ቤት ታመው እንዳይወጡ በማድረግ መግደል በዚህ በመንግስት መፈንቅለ መንግስት እያመሃኙ እንደነ ብርጋዴር ጄኔራል አሳምነው ጽጌ ያሉትን እንቁ የአማራ ልጆች እየወሰዱ ማሰርና ቶርች ማድረግ መግደል እንደማይቻል እንነግራቸዋለን። የበፊቱ አማራ አይደለም፣ አሁን ያለው አማራ ሌላ አማራ፣ ሌላ ትውልድና የነቃ የተደራጀ አማራ መሆኑን እንዳትረሱት። ክንዳችን እንደ እሳት ያቃጥላል። የአማራን ክንድ መንካት ካሁን በኋላ የማይቻልበት ደረጃ ላይ ደርሷል። ይህን እዚህ መድረሱን አውቃችሁ እነ ዶክተር ማን ነው የምትባለው
እነ አብይ አህመድ ሌሎችም በአማራ ላይ ሴራ የሚታሴሩ እነ አምባቸው እነ ዶክተር አምባቸውን የምትገሉ በፖለቲካ አቋማቸው ብንጠላቸውም ስጋዎቻችን ወንድሞቻችን ስለሆኑ በእናንተ ሴራ ተገለው ወንድሞቻቸው የገደሏቸው አስመስላቸው አማራን የምትከፋፍሉ ልታቆሙ ይገባል። ሰራዊታችሁን ጠራርጋችሁ ከአማራ ክልል ለቃችሁ ካልወጣችሁ ትግላችን ይቀጥላል እንደመስሳችኋለን እላለሁ። ታንኪዩ ሃራ። ሌላ ነገር ምንድነው በዚያው መናገር እንድትፈልግ እንድትናገር ሊፈልገው አሁን እንግዲህ ሌላ አስቸኳይ መልእክት መጥቷል። የኢንተርኔት ኔትወርክ ስለሚዘጋ በአካባቢ ላሉት በየገጠሩ ያሉ ዘመዶቻችሁን በመደወል መረጃ ስጧቸው። ኢንተርኔትንም ይዘጋዋል አብያ ምክንያቱም ከፍተኛ እነ ብርጋደ ጀነራል በልዩ ኃይልና በፋኖ ማለት ነው ልዩ ኃይል እየተጠበቁ ነው። ባህር ዳር በጣም ከፍተኛ ውጥረት ላይ ነው። ጎንደርም አሁን ማምሻውን ከፍተኛ ውጥረት ላይ ነው። ፋኖ ተንቀሳቅሷል። የአማራ ህዝብ በቃኝ ብሏል። ስለዚህ የነ ዶክተር አምባቸው በጥይት መመታት ሁሉም የአማራ ልጆችን አስከፍቷል። ለምን በፖለቲካ አቋማቸው ባንወዳቸውም እንኳ እንደነ ገዱ አንዳርጋቸው በሰላም ይለቃሉ እንጂ መመታትም የለባቸው በጀነራሎችን መላከት ስለሌለበት። ስለዚህ ውድ የአማራ ልጆች በአለም ላይ ያላችሁ ከዚህ ሰዓት ጀምሮ ወደ ቤተሰቦቻችሁ እየደወላችሁ ሞባይል እንደሚዘጋ ስልክ መስመር አብይ እንደሚዘጋ ኢንተርኔት እንደማይኖር ግን በጥንቃቄ በልቲክ ሚኒስትሩን እንዲወለውሉ ንገሯቸው። ምክንያቱም አማራ የመጨረሻው ደወል ተደውሎለታል። መከላከያ ሰራዊት ኦነጋውያን ወደ አማራ ክልል ወደ አማራ ወደ ተቀደሰው ምድር ረግጠው ገብቷል። ስለዚህ ጀነራሎች በዚህ ሰዓት በከፍተኛ ደረጃ እየተጠበቁ ነው። ማንንም አይነቀንቃቸውም። ማንንም አስሮ አይወስዳቸውም እንኳን አብይ ሽንታሙ። ስለዚህ እንነግራቸዋለን የአማራ ክንዱ ብርቱ ነው። አማራ ሀያለው አማራ የተኛው ኢትዮጵያዊነት ሲል ብቻ ነው የተገደለው ስለ ኢትዮጵያ ሀገሩ ሲል ብቻ ነው። ዛሬ የአማራ ህዝብ ባንድ ላይ የቆመበት አማራነትን የዘመረለት ማማ ላይ ከፍ ብሎ የወጣበት የአማራ ናሽናሊዝም ይባላል። ስለዚህ ጠላቶች ያስበረገግ ጠላቶችን እያሯሯጥ እንመታለን። የአማራ ልጆች በገንዘብ በእውቀት በሌላም ነገር በመርዳት ከነ ጀነራል አሳምነው ጽጌና ቲሙ ጋር ባንድ ላይ በመትመም በተለይ ዲያስፖራው አማራነትን ነጻ ተዋታ ዘንድ ዛሬ ጥሪ ተላልፎላል። ቀጥል ማጠቃለያ ነውጣ። መልካም። አዎ እንግዲህ አንተ እንዳልከው እነ አብይ አህመድ የሚመስላቸው ምንድነው አማራ እንደ በፊቱ ኢትዮጵያዊ ነው እያለ በአንድነት ስም እየታነቀ እየተወሰደ ይታረድ እንደነበረው መስሏቸው ተሳስተዋል። የአሁኑ አማራ የነቃ የሰለጠነ የተገነዘበና ኢትዮጵያ የፖለቲካ ሁኔታው ያለበትን የተረዳ ስልጡን ወጣትና ስልጡን አማራ ነው ያለ። ይሄ ስልጡን አማራ ደግሞ የነ ብርጋደር ጄኔራል እንቁ አእምሮ ደግሞ አእምሯቸው የሚያስብ ለሀገራቸው የሚቆረቆሩ ህዝባቸውን ለማዳን ቆርጠው የተነሱ የአማራ ህዝብ እንቁ ልጆችና በአማራ ህዝብ ልብ ውስጥ የተጻፉ ስለሆኑ እነዚህን ሰዎች ከአሁን በኋላ አስረህ እንደ በፊቱ በቀላል ወስደ ቾርች ማድረግ የማችልበት ደረጃ ላይ ደርሰሃል። ወንድ ከሆንክ ግባ፣ እየገባህም ነው። ከዛው አፈር እንመልስብሃለን እንጂ እንደማትመለስ እያወቅክ መግባት ትችላለህ። የአማራ ህዝብ ከአሁን በኋላ የአማራን ህዝብ ለመድፈር የሚገባ በሙሉ እዛው እንደሚቀርና አስከሬኑን እንኳን እንደማያገኝ እዛው ላይ ውሻ እንደሚበላው አሞራ እንደሚበላው እያወቀ መሄድ አለበት። የአማራ ልጆች መንገድ መዝጋት አለባችሁ። መሳሪያ የሌላችሁ መንገድ መዝጋት አለባችሁ። ባንካሴ ማፈራረስ አለባችሁ። ግንኙነት እንዳይኖር የትኛውንም ኮሚኒኬሽን ማቆምና ማቋረጥ አለባችሁ። መረጃ የቴሌኮሙኒኬሽን ምናምን ሊዘጋ ስለሚችል በቋራ፣ በጃዊ፣ በአርማጮና በወልቃይት በጠገዴ አካባቢ ላሉ አማራዎች መደወል ትችላላችሁ። የዛ አካባቢ አማራ የሱዳን ኔትወርክ ስላለው የኤርትራ ኔትወርክ ስላላቸው እየደወላችሁ በዛ አካባቢ መልእክት ማስተላለፍ ትችላላችሁ። መልእክቱ ይደርሳል። ምናልባት የሱዳንን ኔትወርክ ካልዘጋው በስተቀር የሱዳን ኔትወርክ እስከ ሸዲ ይሰራል፣ እስከ ቋራ ይሰራል፣ እስከ ገለጉ ይሰራል፣ እስከ ጃዊ ይሰራል። በዚህ አጋጣሚ አዲስ አበባም ቢሆን ሊዘጉት ስለማይችሉ ወደዛ አካባቢ ይገኛል በተባለው በቻላችሁ ታቅም ሁሉ በቴክስት በኮል በተቻለው መረጃ ሁሉ እያደረሳችሁ ለህዝቡ እንዲደርሰው አድርጉ። የመከላከያ ሰራዊት የሚባለው ሊወገዝ የሚገባውና መመታት ያለበት የጠላት ኃይል ስለሆነ የኢትዮጵያ ሰራዊት ነው ብለህ ዝም እንዳትለውና እንድትከላከለው። የኢትዮጵያ ሰራዊት ነኝ ብሎ የሚመጣው በነ ኡጁሉ ታዞ የሚመጣና በነ አብይ ታዞ የሚመጣ እና አሳምነው ጽጌን ለማፈን የአማራን ፋኖዎች ለመምታት የሚመጣ ስለሆነ ያለምንም ትዕግስት በተገኘበት አጋጣሚ በቻልከው አጋጣሚ ሁሉ ጥቃት እንድትሰነዝር እንላለን። ታንኪዩ። እዚያው ቆየኝ።
እንግዲህ ጀነራል አሳምነው ጽጌንና ጀነራል ተፈራ ማሞን ለመምታት የታቀደው ድራማ እየተካሄደ ነው። አሁንም የአብይ አህመድ ጦር በአማራ ምድር ላይ እየተርመሰመሰ መሆኑን ቴክስቶች እየደረሱኝ ነው። ባለተራው ንጉስ ሁለቱንም የአማራ ህዝብ መመኪያዎች መምታት ከቻለ ለአማራ ህዝብ ዘላለማዊ ባርነት መውደቅ ነው። የአማራ ህዝብ ሁለቱ ጀነራሎች ከተመቱ ከታሰሩ ከወደቁ የአማራ ህዝብ ለሁለት መቶ ዓመት በባርነት በጋሎች ይገዛል እንደማለት ነው። ማጋሚዎች ይገዛል እንደማለት ነው። ጋላ ስድብ አይደለም ብለናቸዋል። ጋላ ስም ነው። ኦሮሞዎች አንላችሁ እስካላከበራችሁን ድረስ። ስለዚህ የአማራ ልጆች በዓለም ላይ ያላችሁ ለእህት ቤተሰቦቻችሁ እየደወላችሁ ያላቸውን ነፍስ ወከፍ መሳሪያ ይታጠቁ ዘንድ በአማራ ላይ የመጀመሪያው ደወል ቃጭል ተመቷል። አማሮችን ለዘላለማዊ እረፍት፣ ዘላለማዊ ትንኮሳ ይሄንን ጀነራሎች ሀራ ተመቱ ማለት አማራ ለሁለት መቶ ዓመት በባርነት ውስጥ ወደቀ ማለት ነው። ስለዚህ የአማራ ብሔርተኝነትን መቅጠት ፈጽሞ አይቻልም። አብንን ፈጽሞ መምታት አይቻልም። አስራትን ፈጽሞ ማፍረስ አይቻልም። የአማራን ወጣት ከመደራጀት ማንም ሰው አያግደው። አማራ ኢትዮጵያን ሲፈልግ ይሰራታል፣ ሳይፈልግ ያፈርሳታል። ይህን ማወቅ አለብኝ። ያለ አማራን የሰራት ኢትዮጵያን የሰራት ያንቆጠቆጣት ከሌሎች ጋር ሆኖ የአንበሳውን ድርሻ ወስዶ አማራው ነው። 60 ሚሊዮን አማራ ያላቀፈች ኢትዮጵያ ትደመሰሳል። አማራን ያላከበረ አንዱን አማራ ሲንግል አማራ ያላከበረች ኢትዮጵያ እንበትናታል። እርማቀብ አማራን ያላከበረች ኢትዮጵያ የሰራት ሀገሩ ላይ በሰራት ሀገሩ ላይ በነፃነት ያላኖረችን ኢትዮጵያ ሲፈልግ አማራው እንደገና ይገነባታል፣ ሳይፈልግ ደግሞ ይበትናታል ማለት ነው። ቀጥል ሀራ አጠቃለው። መልካም እንግዲህ የኢትዮጵያ ጉዳይ የረጅም ጎል ነው፣ የረጅም ጊዜ ጎል ነው። ስለ ኢትዮጵያ የምናወራው አማራን በአንድ እግሩ በሁለት እግሩ ስናቆመውና አሁን የተቃጣብንን አደጋ መክተን ስናስቀለብስ ነው። አሁን ባለንበት ሁኔታ ስለ ኢትዮጵያ ማውራት አንችልም። ምክንያቱም ኢትዮጵያ በአሸባሪዎች እጅ የወደቀች ናት። እንደ በባለፈው እንዳልኳችሁ አሸባሪዎች ጓንታናሞ ሊገቡ የሚገባቸው በዓለም ሊወገዙ የሚገባቸው እነ ኤስአይኤስ እነ ቦኮ ሐራም እነ አልሸባብ በአሸባሪነት በተከሰሱበት ዓለም ላይ እነ ህወሓት እነ ኦነግ እነ ኢህአዲግ ግን ህጋዊ መንግስቱ ነው። በኢትዮጵያ ህዝብ ላይ ቤት ዘግተው የሚያቃጥሉ፣ ህዝቦችን ከህዝብ የሚያጋጩ፣ ህዝብን ከህዝብ የሚያፈናቅሉ፣ የሚገሉ፣ የሚያርዱ፣ የሚያሳርዱ የተደራጁ አሸባሪዎች ቤተ መንግስት ላይ ቁጭ ብለው እነዚህን እንደ መንግስት የኢትዮጵያ ህዝብ ተቀብሎ በእነዚህ ህግ በእነዚህ በጻፉት ህግ እየተተዳደረ በቴሮሪዝሞች ወይም በአሸባሪዎች እየተተዳደረ ጓንታናሞ ሊገቡ በሚገባቸው አሸባሪዎች እንድንተዳደር ሁነን ፈቅደን ስለ ኢትዮጵያ ማውራት ዝም ብሎ የህልም ቅዠት ነው የሚሆን የህልም ቅዠት ነው። ስለ ኢትዮጵያ የምናወራ መጀመሪያ ራሳችን አድነን እነዚህ ቴሮሪዝሞች በዓለም አቀፍ ደረጃ ወደ ጓንታናሞ እንዲታሰሩና ቴሮሪዝምነታቸው ለዓለም አሳውቀን አሸባሪ መሆናቸው ለዓለም ታውቆ የኢትዮጵያ ህዝብ አሸባሪ መሆናቸው ገብቶት ህዝብና ህዝብ እየተጋጨ እንዳልሆነ ህዝብን ህዝብ እያፈናቀለው እንዳልሆነና እነዚህ የሽብር ቡድኖች እነ ኦነግ እነ ህወሓት ወይም ኢህአዲግ የሚባለው የሚሰራው የሽብር ተግባር መሆኑን ተረድቶ እነዚህን ከስልጣን አባሮ በህግ ቁጥጥር ስር ሲያውል የዛኔ ስለ ኢትዮጵያ እንነጋገራለን። በጣም ታንኪዩ። እንግዲህ የስልሳዎቹ እና እንግዲህ የእናንዳርጋቸው ጽጌ ታሪክ እዚህ ላይ አብቅቷል። አንዳርጋቸው ሁለተኛውን የቡርቃ ዝምታ መጽሐፍ ጽፎልናል። እዚህ ላይ አብቅቷል። የሚኒልካውያን ታሪክ ጥንትም ነበር፣ እስከ ዘላለም ይኖራል። ሚኒልካዊነት ያሸንፋል። ቀጥል። አዎ እንግዲህ ኢትዮጵያ በአሸባሪዎች እየተገዛች ነው። እነ አልሸባብ እነ ኤስአይኤስ እነ ቦኮ ሐራም ከነ አብይ መንግስት ወይም ከነ ኦነግ ከነ ህወሓት የተለየ ያደረጉት ካለ ንገሩኝ። እነ ህወሓት የሚያደርጉት ቤት እየዘጉ አማራን በዘሩ ማቃጠል፣ ቤቱን ዘግቶ ከነ ህፃናቶቹ ከነ ልጆቹ ማቃጠል፣ ምስኪኑን ገበሬ እየዘጉ በእሳት ማቃጠል፣ በገጀራ ማረድ፣ መግደልና ማስገደል፣ ማፈናቀል፣ ሚሊዮኖችን ማፈናቀል፣ ማስራብ፣
እንደዚህ እንደዚህ አይነት የሽብር ስራ የሚሰራ ኃይል ነው ኢትዮጵያን እየገዛት ያለ። ስለዚህ በዚህ ሁኔታ ስለ ኢትዮጵያ ማውራት አንችልም። አሁን የምናወራው እኛ መጀመሪያ እንዴት እንዳን ነው፣ ወገናችን እንዴት እናድነው ነው፣ እኛ እንዴት ባንድ ላይ እንቁም ነው፣ እንዴት አርገን ይሄን ነገር እናስቀልብሰው ነው። ይሄን ጣላት ይሄን የሽብር ኃይል ካስቀለበስ ነው በኋላ ስለ ኢትዮጵያ እንነጋገራለን እናድናታለን። አመሰግናለሁ። አራ ቀጣይ እንግዲህ ወንድማችን ደግሞ ሌላ ሰው ካለ አስገባ። በጣም አመሰግናለሁ ስላዳመጣችሁኝ። ዋናው ጥንካሬ ግን ብርጋዴር ጄኔራል አሳምነው ጽጌ ክንዱ ይፋጃል፣ የኔም ክንድ ይፋጃል፣ የአማራ ክንድ ይፋጃል። እንደ በፊቱ ለኢትዮጵያ ብለን የምንሞት ሳንሆን ኢትዮጵያን ለማዳን መጀመሪያ ራሳችን ማቆየት ስለምንችል ሁላችንም ሁላችንም ኮኔረልን ሁላችንም ብርጋዴር ጄኔራል አሳምነው ጽጌነን ሁላችንም ብርጋዴር ጄኔራል ተፈራ ማሞነን ከብርጋዴር ጄኔራል ተፈራ ማሞ ማንኛውም አማራ እንዲቆምና ወደ ኢትዮጵያ ወይም ወደ ባህር ዳር የገባውን የነ ኦነግን መከላከያ ሰራዊት የተባለውን የውሸት መከላከያ ሰራዊት አማራ አካቦ እንዳይወጣ እንዲያደርገው ስል ጥሬን አስተላልፋለሁ። አመሰግናለሁ። ታንክ ዩ ሃርዲ። ሀራ ወንድማችን ነበረ ሲያናግረን የነበረው። እንግዲህ መድረኩን የሚመራው እንግዲህ ሞጣ ቀራኒዮ ይባላል። የአማራ ልጆች በዓለም ላይ ያላችሁ እንዲሁም ኢትዮጵያ ውስጥ ቆጥራችሁ በዚህ መድረክ ላይ ስለተሳተፋችሁ እንኳን ደህና መጣችሁ። በድጋሜ ዘግይታችሁ የገባችሁ ውይይታችን ይቀጥላል። ብዙም አንቆይም። ወደ መስኮት ብትመጣ አይሻልም? ከድምፅ ብዙ ጊዜ ያስቸግራል። ያ ማሳጠር ይቻላል ብዬ ነው። ካስወጣ እንደገና በድምፅ ትቀጥላል። እስኪ ሪኩዌስት አድርግ። የአማራ ልጆች እንግዲህ ሁላችሁም እንኳን ደህና መጣችሁ። አሁንም ሼር ያንሰናል። ሀራ ወንድማችን ነፍጠኛው ሀራ እንወድሃለን፣ እናመሰግናለን። የአማራ ልጆች እንኳን ደህና መጣችሁ። ውድ ምልካውያን እንግዲህ እኛ የበላይ ልጆች ነን ስንል አዎ አማሮች ነን። የቴዎድሮስ ልጆች ነን ስንል አዎ አማሮች ነን። ጎንደሬነት፣ ጎጃሜነት፣ ሸዋነት የቦታ ስም ነው። ጎንደር፣ ሸዋ፣ ወሎ የቦታ ስም ነው። አማራነት ከዚያ ይበልጣል። ስማችን አማራ ይባላል። ማንነታችንም አማራ ነው። እንግዲህ ኢትዮጵያዊነት የወል ስም ነው። የሰራናትም አገር ብትሆን የወል ስም ነው። ኢትዮጵያዊነት የወል ስም ነው። እኛ አማሮች እንባላለን። እኛ የጥንት ህዝቦች ነን። ስለዚህ እንኳን ደህና መጣችሁ በድጋሚ። እንግዲህ አጭር አጭር አድርጋችሁ ነው የምትወጡት። እዚህ ጋር አንድ ሰው ላስገባላችሁ። እንግዲህ የአማራ ሼር አድርጉ፣ አጭር አጭር አድርጎት። ቪዲዮ መርዘም የለበትም። ኢትዮጵያ ውስጥ ዳውን ያደርጉ ይችል ዘንድ ማለት ነው። ኤልያስ ወንድማችን እንኳን ደህና መጣ። እንግዲህ በድጋሜ ወደ ላይቭ በድጋሜ በሰዎች ጉትጎታ እንደውም እየተደወለ ስላስቸገሩን አግባብም ስለሆነ ወደ ላይቭ በቀጥታ መጥቻለሁ። እንኳን ደህና መጣ። እስኪ አጠር አጠር አድርገህ ሀሳብህን ግለጽላቸው። እና ሀሳቡ ካለ በኋላ እሺ ሳንጃው እየተጠቀምኩበት ነው ስልኩን። ሳንጃውን እደውልልሃለሁ፣ ጠብቀኝ። ቴክስት አድርጉልኝ መግባት የምትፈልጉ፣ ምክንያቱም ያኛውን በዛ ዲቫይስ ሜሴንጀርን ዲሴብል ሳላረገው ነው። ስለዚህ ሲደወል ያኛውን ያጠፋል። ሳንጃውን እደውልልሃለሁ፣ ቀጥል ኤልያስ። ኦኬ። እንግዲህ አንድ ነገር እኔ ለአማራ ሕዝብ ማሳወቅ የምፈልገው ነገር አለ። ይሄ ነገር በጣም የተቀናበረ ነገር ነው። ኦኬ፣ ቆይ ራሴ ደውላለሁ። ኤልያስ ብዙም ስለማይቆይ ቀጥታ ደውላለሁ። ሳንጃው ይጠብቀዋል፣ ቀጥታ ትገባለህ። ኦኬ፣ ሳንጃው አሌክሳንደር ወንድማችን ነው፣ የምንወደው ወንድማችን ነው። ቀጥል፣ ችግር የለው። እሱ አላወቀም ሲደውል፣ ያኛው ሁለቱም ሜሴንጀር ይጠራል። ቀጥል ኤልያስ፣ እና አጠር አድርገህ ወጥተህ ሳንጃው ይቀጥላል። ሌሎቻችሁም ተዘጋጁ፣ ቀጥል። እንግዲህ ይሄ በአማራ ህዝብ ላይ የተቃጣ ከማዕከላዊ መንግስት የተቃጣ የተቀነባበረ ነገር ነው። ይሄ የተቀነባበረ ነገር ምናልባትም አማሮችም ጋራ አላይን ሳይሆን እንደማይቀር ተስፋ አለኝ። እርግጠኛ አይደለሁም፣ ግን የሆነ መረጃ አለ። ያ መረጃ ሊደብረን ይችላል፣ ስናውቀው ሊደብረን ይችላል። የተፈለገውም ነገር ያ ነው። አብይ ነው ይህንን ስራ የሚሰራው። አብይ ነው የሚሰራው፣ ማዕከላዊ መንግስት ነው የሚሰራው።
አማራን ለመቆጣጠር የተፈለገ ነገር ነው። እግረ መንገዳቸውን ምንድነው ዋናው ነገር ሊያደርጉ የሚችሉት? እስኪ እይ፣ የጀርመን ፌስቡክ፣ ጀርመን ሬዲዮ ጣቢያና ቴሌቪዥን የአማርኛ ፕሮግራም ፌስቡካቸው ላይ የለጠፉት በብርጋዴር ጀነራል ሳምነው ጽጌ የሚመራ ነው እያሉ የጻፉት። ማንም አልገለጸም፣ መንግስቱም አልገለጸም። 360ም ቀድመው በብርጋዴር ጀነራል ሳምነው ጽጌ የሚመራ ነው ያሉት። አብዛኞቹ የተቃራኒ ማለት የአማራ ህዝብን የሚቃወሙ አካላቶች በሙሉ መረጃ ያወጡት እንደዚህ ነው። ኤግዛክት አብይም የሆነ ቆፍጣና መስሎ ልክ መለስ ዜናዊ የሆነ ጊዜ ሚሊተሪ ለብሶ እንደወጣ ሆኖ ነው አክት እያደረገ ነው ያለው። አያዋጣም። እኔ እንደማያዋጣ ቢያውቁት ጥሩ ነው። አማራ የሚያርፍ ህዝብ አይደለም፣ አያርፍም ከዚህ በኋላ በቃ። ይህንን ማወቅ አለባቸው። እረፍት አይኖረንም። ይህንን አንደርስታንድ ማድረግ አለባቸው። አይኖረንም እረፍት። የእናንተ መንግስት ለምን አይሾቅም? የእናንተ ኢትዮጵያ ለምን አጠፋም? ሲፈልጋችሁ አጥፏትና እናንተ ኑሩባት። እስቲ እኔ አብዬ ነገር ልትገነዘብ ይገባል። በቃ ይህን ተገንዘብ። መንግስት መሆን ይሄ አይደለም፣ ይሄ አይደለም። ፋክቱን ማውጣት አለብን። ለምንድነው ምክትል ጠቅላይ ሚኒስቴሩን አሜሪካ የወሰድከው? ለምንድነው የውጭ ጉዳይ ሚኒስቴሩ ጀርመን የወሰድከው? ለምንድን ነው አብይ ይሄንን ነገር ተናገር፣ አውጣ። ኦኬ አብይ ጋር ነው ያለው ሌበላት ክፋት ያለው። በስነ ስርዓት ለመናገር የአማራ ህዝብ ህልውና እንዳይጠበቅ በዋናነት እየተጋ ያለው አብይ ነው። በሚለሳለስ ድምፁ አማራ የአማራ ህዝብ ስሜቱ በዛ መልኩ እንዲሰማው በሚያደርግ መልኩ ኬሪዮግራፊክሊ ሬዲ ሆኖ ነው የመጣው። መድረክ የያዘው አብይ መድረክ ሲይዝ አላርልም። ያ የኢትዮጵያዊነት ስነ ልቦና የሚፈልገው የሆነ እንትን አለ። ኦኬ የሆነ ቅመማል ለዛ። እንግዲህ ኤልያስ በዚሁ በመካከላችን ያንተን ንግግር ለማስቆም አይደለም፣ ሳምሶን ሚችሎቭ እንግዲህ ታውቁታላችሁ፣ የኢዜማ ወይም የግንቦት ሰባት ክንፍ ነው በውጭ ሀገር። ጀነራል እስከ መጨረሻው አስትንፋስ ብሏል። ጀነራል ሰዓረ መኮንን ዛሬ ጠዋት በመኖሪያ አካባቢያቸው ተገኝተው ችግኝ ሲተክሉ ውለዋል። ቀትር ላይ አማራ ክልል የተፈጠረውን አለመረጋጋት ለመቆጣጠር ሉክ እንግዲህ ኦፕሬሽን በማስተባበር ላይ ሳሉ እስካሁን ዝርዝር ባልተገለጸ ሁኔታ ህይወታቸውን አጥተዋል ብሏል። እንግዲህ ኢዜማዎች ናቸው እንደዚህ የሚሉን፣ ሀገር ማገልገል እስከ መጨረሻው አስትንፋስ ማለት ይሄ ነው ይሉናል። እናመሰግናለን ጀነራል ይላል። ለጀነራል ጸሐረ ቤተሰቦች ወዳጆች መጽናናት ይሁን፣ ለእርሳቸውም ቸሮ መምላክ በሰላም ረፍት ይስጥልን ብሏል ሳምሶን ሚችሎቭ። እንግዲህ እውነት ከሆነ አርፈዋል ማለት ነው። ጀነራሉ ቀጥል። ግን የእኛ ሰንሰለት እንድትነግር ሊተፈለቁ ነው። የእኛ ሰንሰለት ማለት የእነ ጀነራል አሳምነው ሰንሰለት የእነ አብይ በፌደራል መንግስት ደረጃ አይደርስም፣ እጃቸው አጭር ነው ብለህ እንድትናገር ነው። ቀጥል። ለዚያ ለማሳሰብ ነው። አዎ ሞጣ ይኸውልህ፣ ይህንን እንደዋዛ የምናየው አይደለም። የህይወታችን እስትንፋስ እስኪጠፋ ድረስ የምንታገለው መንግስት ነው የሚሆነው። አማራ እንደዋዛ የሚቆጣጠሩት ህዝብ እንዳልሆነ ማወቅ አለበት። አማራ መንፈስ ነው የሚባለው ከዚህ ጋር የሚመነጭ ነው። ማንም አርፎ የሚተኛ የለም። ከዚህ በኋላ የምንፈልገው ነፃ መሆን፣ የጠየቅነው ነፃነት። ከዚህ ውጭ የሚያስፈልግ ነገር የለም። በቃ ማንንም አንገፋ፣ የማንንም መብት አልጠየቅም። ብርጋዴር ጀነራል ሳምነው ጽጌ ሞኝ አይደለም። አብይ የሚያውቀውንና አብይ የተማረውን ነገር ያውቃል። በአጭር ጊዜ አገር ሊጠብቅ የሚችል ጦር ሊያሰለጥን፣ ሊያዘጋጅ፣ ሊያደራጅ የሚችል ሰው ነው። ይሄ ሰውዬ የሰፈር በየሰፈሩ መፈንቅለ መንግስት አይደረግም ነው ያለ። ዛስ ፖይንት። በቃ አለቀ። ራሳቸው ቢሮቸው የፈጠሩት አውቀው ትልቅ የነገር አድርገው ሰዓረንም ገለውታል። ራሳቸው ናቸው የሚገሉት፣ ማንም የሚገለው የለም። ይሄ የተለመደ ነገር እኮ ነው። ኢንጂነር ስመኘው በቀለን ማገደለው ንገሩኝ፣ ማገደለው። ኢትዮጵያውያን ይህንን ነገር መናገር አለባቸው። ማገደለው የአብይ መንግስት ነው የገደለው። አብይ አሜሪካ ነው፣ እነሱ ገዳይ ናቸው። ዛዘ ፖይንት እየከፈሉ ገንዘብ የሚያሰሩትን ሁሉ በአዴን የሚያሰራውን ሁሉ ማለት ነው። ሌላ ላይ እንትን ለማለት ኖ፣ እራሳቸው ናቸው ኢቭን
ሰዎቹ ተመቱ ቆሰሉ እየተባለ ይሙቱ አይሙቱ እንኳን ግማሹ አለ ይላል ግማሹ የለም ይላል it's confusing everything is confusing under control ነው ሚከናወነ እኮ በኮንትሮል የሆነ ኮንትሮል ተደርጎ ነው በትክክል ምንም አይነት መረጃ እንዳይወጣ የተሳሳተ ሲፈልጉ እንደዚህ እንደዚህ የሆነ ነገር ይወረውራል እንጂ የለም ውሸት ነው እነሱ ራሳቸው አስበውት የሚያደርጉት ለምን አልነግርም በዚህ አንስማማ ያማራ ህዝብ ምን ሊመጣብ እንደሚችል listen ተመልከት ምንድነው የሚመጣ ወደ አንተ ምንም ተስፋ የሆነ ነገር አይመጣም ማለት ነው አብይ ተስፋ ሊሆነን አይችልም እንደዚህ ያደረገ ሊገዛን አይችልም የምን መቀላለድ ነው ዛሬ ያማራ ህዝብ ሬድ ላይኑን አስምሮ ነው የሚነሳው የምን ቀልድ ነው እንደዚህ አይነት ቀልድ የለም መብታችን ተከብሮ መብታቸውን አክብረን ነው የምንኖረው ከዛ ውጪ ፋሽስት ናቸው ማለት ለኛ ፋሽስት ነው አብይ ለኔ ፋሽስት ነው እንዴ አማራ የሚፈልገው ነገር ሁሉ መጥፋት አለበት እንዴ ለምን አብይ ራሱ ዛጋ አይዘቅዘቅ አያገባኝም እኔ ስለኛ አያስብም ስለሱ ልናስብለት አይገባም አንፈልግም መብታችንን መጠበቅ አለበት ህዝባችንን መጠበቅ አለበት አካባቢያችንን መጠበቅ አለብን ራሳችንን ለምንድን ነው ሄዶ ህዋት የማይወጋው? ወንጀል ያለው ህዋት ጋር አይደል እንዴ? እስቲ ከህዋት ጋር ሄዶ ይዋጋ። መፈንቅለ መንግስት ይላል ምን አይነት መንግስት አስቀምጧል እዛ? አለ እንዴ መንግስት? እስኪ ከነብርጋድ ጀነራል ሳምነው ጽጌ ውጪ የሆነ መፈንቅለ መንግስት የሚደረግበት መንግስት አለ እንዴ እዛ አማራ ክልል? አለ እንዴ? ምን አይነት እንትን ያለው? ጊዜ ብቻ ከሆነ እንጂ የሚፈልገው ህዝብ የሚቆጣጠረው መንግስት ነው ያለው። ነገም ቢሆን እንደዛው ነው የሚሆነው። እናንተ የፈለጋችሁት ብርጋዴጀን አሳምነው ጽጌን ማሰር ነው ማሸማቀቅ ነው ኢዜማ የሚባለውም እዛስ ድርሽ አትልም ልንገር ማንንም ደጅ አደርሱም እናንተ ይሄ ፓርቲ ማለት ነው አማራ ህዝብ መካከል ኦፕሬተር ያደርግም ምንም አይነት ነገር ቢከሰት ማለት ነው ማንንም እኛ ከምንፈልገው ነገር ውጪ አብይም አይመረጥም እዛ ለምን አልነግርም ይሄን ማወቅ አለብህ ምንታገል መልኩን ይቀይራል እንጂ በፍጹም ብርጋዴር ጀነራል አሳምነው ጽጌን አስረ እነ ተፈራ ማሙን አስረ አጋጥተህ አለመስማማት ፈጥረህ ማይሆን ነገር መጠንቀቅ ያለባቸው ያማራ ይሄ ታዋቂ ግለሰቦች መጠንቀቅ ያለባቸው በጣም መጠንቀቅ ያለባቸው ዋት ኤቨር ሪዝኑ የሚያሳምን ነው ብላችሁ እንኳን ይዛችሁ ብትመጡ ብርጋዴር ጀነራል አሳምነው ጽጌ ወንጀል አልፈጸመም ማንንም ሊያምናቸው አይችልም ትክክል ሶሪ ተቋርጬ ነበር መሰለኝ ላይ ቀጥል ችግር የለው አሁን አንድ መረጃ ደግሞ ኤልያስ መጥቷል እንግዲህ ለመላው አማራ ነገሩ እየተባለ እዚህ ጋር ቴክስት ደርሶኛል ብርጋዴር አሁን ከዛው ከባህር ዳር ነው ብርጋዴር ጀነራል ሳምነው ጽጌን ለመውሰድ የለማ ልዩ ኃይል የሚባል በመከላከያ ሰራዊት ስም አማራ ክልል ገብቷል ባህር ዳር ላይ ገብቶ ከአማራ ክልል ልዩ ኃይል ጋር ተኩስ ገጥሟል በዚህ ሰዓት መላው አማራ ራሱን ብርቅዬ መሪዎቹን ለመታደግ ርምጃ መውሰድ አለበት ይሄንን አድርሱ ተብለናል ስለዚህ የለማ መገርሳ ልዩ ኃይል ነው በመከላከያ ልብስ ስም ባህር ዳር ዙሪያ ገብቷል ጦርነት ገጥሟል ከልዩ ኃይል ጋር ይያሉ ነው ይሄንን ያማራ ህዝብ እንዲሰማ ይሄን ወሬ የሰማችሁ ለቴክኖሎጂው ቅርብ የሆናችሁ ኔትወርክ ሳይዘጋ ለመላው አማራ ለቤተሰቦቻችሁ አድርሱ ንገሩ በንቃት ይሄን ነገር መሳተፍ አለበት ያማራ ህዝብ ቀጥል ኤልያስ ኤልያስ ይስማል ኤልያስ ኔትወርክ አስቸገረው መሰለኝ እንግዲህ ምስሉ ብቻ ነው የሚታየኝ ድምጽ የለም ኤልያስ ቀጥል ኦኬ ኤልያስን አሶጡት ማለት ነው ኦኬ ሐሳቡ እንዲጨርስ ላምጣው ኤልያስ ሪኩዌስት አድርገኝ ሐሳብን ገባል እንግዲህ ብዙ ነገር እንወያያለን ማለት ነው ግን ባጭር ነው የምንወጣው ይሄ ወደ ዩቲዩብ ይሄን ልጫ ነው መሰለኝ በጣም አሪፍ ነው ብዙ ሰው እንዲያየው ወደ ዩቲዩብ ብቻ ነው እስኪ ኤልያስ አንድ ቁጥር አሳየኝ ወይም ደግሞ ስለሌላ መንገር እና ሐሳቡን ይጨርስ ሌሎቻችሁ እዚህ ጋር ቴክስት ስታረጉ ልትገባላችሁ ችግር የለው ሐሳባችሁን እንድትገልጹ ይሄ ፍሪ ሚዲያ ነው እንሰጣቸዋለን አማሮች እንደሆናችሁ ስለምናውቅ
የአማራ ልጆች ውድ ሚሊካውያን ነፍተኞች በመላው ዓለም ተሰራጭታችሁ የምትገኙ ውድ ወንድሞቻችን እህቶቻችን አባቶች እናቶች ይሄንን በመወያየት ላይ ያለ ነው እንግዲህ ይህ ውይይት በወቅታዊ የአማራ ችግር ላይ ነው ያም ጀነራሎችን አሳልፎ ለመውሰድ በሚደረግ ትንቅንቅ ዙሪያ እና የነሱን ስም በማጠልሸት ስለተጠመደ ሚዲያውም የነሱን ነፃነት ለማወጅ እና ለመመከት ይሄ ቪዲዮ ተዘጋጅቷል። ስለዚህ ኤልያስ አንድ ቁጥር አሳየኝ ወይም እስኪ አንድ ቁጥር አሳየ በጣም ጥሩ ንግግር ነበር እያደረገልን የነበረ ለመረጃ ስላለ እንዲደርሳችሁ ነበር እሱን ያስቆምኩት በአጋጣሚ ከኔትወርክ ውስጥ ነው መሰለኝ ወጥቷል። ስለዚህ ኤልያስ ሐሳብክን ጨርሰ እንድትወጣ ሪኩዌስት ያደረኩ ነው ነው በጣም እንደም በቃ ሙላው የተወሰነ 15 ደቂቃ ኦኬ ውይይታችን ይቀጥላል አንተን ማስጨረስ ፈልጋለሁ ኦኬ ታንክ ዩ ኤልያስ ወንድማችን እንግዲህ ባትሪ አስቸግሮኝ ነው የሚለው ይመጣል ቻርጅ አድርጎ እንግዲህ ሳንጆ አሌክሳንደር የግዲ ቻው አደውሉ በቃ ንሰጠውን ሰው አቃለው ነኝ ከዛ በተራ ነው ሳልኩኩ ሳንጃ እንኳን ደህና መጣ እኔ ደውላለሁ ነው ምልክ አንተም ጀምሬ መናገር ስላለብኝ ነው ይስማር ሳንጃው ሳንጃው ይስማል ነው ይስማኛል ኦኬ ከፍ አድርገህ እስኪ ድምጽ ሳንጃው በጣም ጠፋ ይያሉ ብዙ ሰዎች ይደውሉልኛል እና አሞት ነበር ትንሽ ብያቸዋለሁ እንግዲህ ጸሎትም ያደርጉልኝ ነበር አንዳንዶች ሳንጃው ማ እንዴት ያመዋል እንዳያመው ጸሎት እናረጋለን ብለውኛል ግን በጣም ጠፋ የሚሉ ብዙ ሰው ስላሉ ዛሬ ወደ መጣቀራኔ ወይ ወደ አማሮች ፔጅ ስለመጣክ ሳንጃው አሌክሳንደር እጅግ አድርጌ አመሰግናለሁ ቀጥል እስኪ ሳንጃው ኦኬ በጣም አመሰግናለሁ አጠቃላይ አንተም ለሪሙችን ትግል ውስጥ ያለ እረፍት ይህን ትግል ለምትከታተሉ አማሮች በአጠቃላይ ከፍተኛ ክብርና ምስጋና አለኝ እና በአሁኑ ሰዓት አማራ የሞት ስራት ውስጥ ያለው አማራን ለማጥፋት ለማፈን የአማራን ጀግኖች አፍኖ አማራ በባርነት ለማስቀጠል ከፍተኛ መዋቅር በአብይ መንግስት ተጠንስሶ የአብይ ኦነግ መንግስት ከፍተኛ ሴራ ሰርቶ በአሁኑ ሰዓት አማራ ታፍኖ ለ27 ዓመት ታፍኖ ቀጥሏል። እንደገና አሁን ሌላ አንድ ዓመት ተጨምሮበት ትንሽ ድምፅ ይለዋል ሳንጃው ቮይስ ትንሽ ቮሊዩም ጨምር ይለዋል ድምጽ ጨምር ብለው ላውድ አድርገው በጣም እየጮኩ ማውራው አውድ ቀጥል እስኪ ድምጽ ይሉኛል አይታይም አንተ ጋር ኮምፒውተር ላይ ድምጽ ይለዋል ቀጥል ያ በጣም እየጮኩ ነው ማውራው በዚያ ብትገባን በዋና መስኮትን መግባት ይችላል ያ በጣም የተሻለ ነው አይሰማም ኦኬ ቀጥል እሺ ቀጥል እስኪ ቀጥል እና የአብይ መንግስት የሚያደርገው አፈና በአጠቃላይ ተቀባይነት የለው እንደውም የበለጠ አማራ ለእልህና ለጦርነት እየጋበዙት ካሁን በኋላ አማራ መሳሪያን አንስተህ መንግስት የለም ኢትዮጵያ ውስጥ አማራ የተባልክ በአጠቃላይ ብሎ በገደሉ ሸፍት መንግስት የሚባል የለም ያለው መንግስት አምባገነን መንግስት ፋሽስት የሆነ መንግስት የአብይ መንግስት ፋሽስት እና አምባገነን ነው ትክክል ነው እንደ ህወሓት መንግስት አምባገነን የአብይ መንግስት ይሰማል አለ አዎ ትንሽ ይቀራል አሉ ቀጥል ቀጥል በጣም እየጮኩ ነው ቆማው ወይ አታ ወይስ እንደገና አሁንስ እስኪ ቀጥል ቀጥል በጣም እየጮኩ ነው ማውራው በጣም ጥሩ እንደዚሁ ሲቀጥል እንደዚሁ ቀጥል አስተግቻለሁ ማይክሮፎን አዙሪዋለሁ ወደ ፎም ቀጥል እና ምን ለማለት ነው የአብይ ፋሽስት መንግስት የአማራን ሌላ እንደገና 27 አመት በግዞትና በጭቆና በባርነት አፍኖ ለማኖር እየሞከረ ነው ይሄም ድራማ ዛሬ የተደረገው ሙከራ ወይ ደግሞ አሳምነው ጽጌን አፍኖ ለመውሰድ እስክንድርን ለማሰር የተዘጋጁ ቅዶች ናቸው እነዚህ ቅዶች ከወጡ ሰንብተዋል እየሰማችሁ ነው አይደል አሁን ይሰማል ይያሉ ነው ቀጥል አዎ ይሄ እቅድ ካንተ ነው አይ አንተ ካንተ ነበር ማለት ነው እስከ አሁን ድረስ እንግዲህ አይደል እና ማንኛውም አማራ ካም በኋላ መንግስት የለም ያለው ፋሽስት መንግስት ነው ጨቋኝ መንግስት ነው አማራ ለማፈንና በጭቆና በ
ጋላ ስርዓት አፍኖ ለመያዝ ነው። አማራ 27 አመት ሙሉ በትግሬ መንግስት ተፍኖ ተገልሏል። ሽቃዩን አይቷል፣ መከራውን አይቷል። ተሰደዋል፣ ተገልሏል፣ ተዘርፏል፣ ለእልቂት ተዳርጓል። አሁንም ያ እልቂት እንዲቀጥል በኦነግ በአብይ ኦነግ መንግስት አማራን አፍኖ ሌላ 3000 ዘመን እንቀጥላለን እያሉ እየፎከሩ ነው። አሁን ይሄ ዛሬ የተሰራው ድራማ ታስቦበት የተደረገ ኤልያስ እንዳስቀመጠው ከማዕከላዊ መንግስት ተቀነባብሮ ይወጣ ነው። ጀነራል አሳምነው ጽጌ ለማሰር ለአማራ ትግል አማራን ተገላለ ለሩት ሰዎች ለማሸማቀቅ እስክንድር ነጋን አፍኖ ወደ እስር ቤት ለመወርወር የተደረጉ አንጃ ግራንጃዎች ናቸው። ንጉሱ ጥላሁን አሁን በቮይስ ኦፍ አሜሪካ እየተጠየቀ ነበር። የሚከባጥረው ነገር በጣም ይገርማል። ያ እንደዛ አይነቱ አድርባይ የታሪክ አተላ እኔ አማራ ሊሆን ይችላል ብዬ አላስብም። ንጉሱ ጥላሁን ትልቁ የአማራ ጠላት አሳምነው ማነው አምባቸው መኮንን ትልቁ አድርባይ የአማራ ጠላት። ስለዚህ አማራ በጠላቶቹ እየተመራ ነው። አማራ በጠላቶቹና በባንዳዎች እየተመራ ነው። ስለዚህ የአማራ ህዝብ አጠቃላይ ካውንስ አጀምሮ መንግስት የለም። ላለፉት 27 አመት መንግስት የለም፣ አሁንም የለም። ፋሺስት የኦነግ መንግስት ሊያፍንህ መጥቷል። ስለዚህ መሳሪያን አንስተህ መንገድን ሁሉ ዘጋግተህ በዱር በገደሉ የሚመጣው መከላከያ ሁሉ ተፋለም። የአማራ ህዝብ ይህንን ለሁሉም ሰው ማሰራጨት ይኖርባቸዋል። አማራ ለተባለው አጠቃላይ አማራን ለማጥፋት ከፍተኛ ሴራ ተሰርቶ ከፍተኛ ኔትወርክ ስራ እየተሰራ ነው እና ለአማራ የሚታገሉ ሰዎችን አፍኖ አማራን በባርነት ለማስቀጠል የወጣ ትልቅ እቅድ አለ ከማዕከላዊ መንግስት ከነ አብይ ማለት ነው። ስለዚህ ይሄ ተቀባይነት የለውም። በአንደኛው ክፍለ ዘመን አማራ ብዙ ግፍ ተሰርቶበታል። ሌላ ግፍ የሚሸከምበት ትከሻ የለውም ካሁን በኋላ። ስለዚህ ሴት ወንድ ሳትል አማራ የተባልክ ባጠቃል አይ በየስብሰባው ላይ የሄድን እያጨበጨብን ለብሄድን እያጨበጨብን ምናምን ነገር እንኖራለን ምትል አማራ ካለ ለባርነትና ለስቃይ ራስን አዘጋጅ። አማራ 27 ዓመት በወራሪ ትግሬ ተቀጥቅጠህ ተዘርፈህ ለእልቂት ተዳርገሃል። አሁን ሌላ እንደገና ደግሞ ኦነግ የተባለ አምባገነን ፋሽስት መንግስት በአብይ የሚመራ ከፍተኛ አይነት መዋቅር አብጅቶ አማራውን አፍኖ ለመግዛት ተዘጋጅቷል። አሳምነው ጽጌ ታሰረ ማለት ወይ ከስልጣኑ ተወገደ ማለት አማራ እንዳለ አፈር በላህ ማለት ኤግዛክትሊ። እስክንድር እስክንድር ነጋ ዛሬ ሊጎ ዛሬ ተጋብዞ ወደ ባህር ዳር ሄደ። እቺን ጊዜ ተጠብቆ የአቢ መንግስት እቺን ድራማ ሰራ። እስክንድር ነጋ ወር ነገ ባህር ዳር ይገባል ተብሎ አቀባበል ይደረግለታል ሲባል አሁን ነገሩን ኬትና ኬት አገናኝተው መንግስት ግልበጣ በክልል የመንግስት ግልበጣ ሊኖር አይችልም። ህዝቡ አልፈልግም ማለት መብቱ ነው። ቢሄደንን አንፈልግም የአማራ ህዝብ አይፈልገውም ተናግሯል እኮ በሰላማዊ ሰልፍ ተናግረናል። በፊት ለፊት ተናግሯል የአማራ ህዝብ አይፈልግም ቢሄደንን። በቃ ቢሄደን ማለት ህዋት ነው። ህዋት ማለት ኦነግ ነው። አብይ ማለት ህዋት ነው። ህዋት ማለት አብይ ነው። ስለዚህ አማራ በእንደዛ በእነዚህ ሰዎች ፋሺስቶች እና አምባገነኖች መቀጠል አይችልም። ስለዚህ አማራ ህዝብ ታፍነህ ባርነትን ከምትመር መሳሪያን ይዘህ በቃ ካሁን በኋላ መንግስት የለም። ስለዚህ ራስህን ለመጠበቅና ለመከላከል አካባቢ ያሉትን ባንዳዎች ማጥፋት ጀምር። አሳምነው የለም ማነው አሳምነው አልኩኝ አምባቸው መኮንን የለም አምባቸው መኮንን ይሄ ማን ድንበሩ የሚባል የለም ምናምን የለም። እነዚህን ኮተቶች እስከነ ዘመዶቻቸው አጥፏ የአማራ ህዝብ በቃ አሁን በኋላ የአማራ ህዝብ ራስን በራስን የምታስተዳድ ነው። ማዕከላዊ መንግስት የሚባል አምባገነን መንግስት የለም፣ አንመራም። ስለዚህ እኛ የሚበጀንን እኛንን የምናውቀው አማሮች እንጂ አብይ አይደለም ለእኛ ሰው የሚመርጥልን ወይ የሚሾምልን፣ ህወሓት አይደለም ለእኛ ሰው የሚሾምልን። እነዚህ በአጠቃላይ እና አምባቸው በህወሓት ጊዜ የተሾሙ ሰዎች ናቸው። ዛሬም ባላቸው ልምድ ሎሌነታቸውን ለጋላ ኦነግ ቀጥለዋል። ስለዚህ በዚህ አማራ ህዝብ አትሄድም። አማራ ህዝብ ትልቅ ንቀት ዛሬ ተሰርቶባል። ትልቅ ንቀት። አሳምነው ለመያዝ የለማ ጦር መጣ ከተባለ
እንደገና ህዝቡን ከቦ ለማሸማቀቅ የተሞከረው ባህር ዳር ላይ ይሄ ትልቅ ንቀት ነው። በአማራ በአማራ ላይ ትልቅ ንቀት ጋጭፋል። አማራ ተንቀሃል። ስለዚህ የአማራ ህዝብ መሳሪያ አንሳና ከአሁን በኋላ ጦርነት ተጀምሯል። በአከተመ በቃ አማራ ከአሁን በኋላ በባንዳ አይገዛም አይገዛም ነው ምንለው። ኢንጂነር ማን አምጣልኝ የኔ ግድብ ማንን ነው የምትጠይቀኝ? ይሄ ሞተው ኢንጂነሩ ማነው? የታላቁን የህዳሴን ግድብ ኢንጂነር ነው የምትለኝ? ምንድን ነው አምጣልኝ ወይ ጠፋችኋል? ኢንጂነር ስሙን እስኪ ጥቀሱልን እባካችሁ። ስመኘው በቀለ ነው ኢንጂነር ስመኘው። ይቅርታ ስመኘው በቀለን በትዕዛዝ ያስገደለው አብይ ነው። ለዚህ ከ1000 በላይ ማስረጃ አለ። ጊዜውን ጠብቀው ለኢትዮጵያ ይፋ ይደረጋል። ከምን አይነት ኦፕሬሽን እና ትዕዛዝ አብይ እንዲገደል ኢንጂነር ስመኘውን እንዲገደል እንዳደረገ ከ1000 በላይ የእኛ ጥርጣሬ ድሮ ወያኔ ያስገደለው ምናምን አስገደለው የሚል ጥርጣሬ ነበረ። ግን ብዙ ሪሰርች አድርገን ብዙ ኢንቨስቲጌሽን አድርገን ፋይናሊ ዊ ፋይንድ አውት በቃ ደርሰንበታል። የመጨረሻውን አረጋግጠናል። እኛ የእኛ ጥርጣሬ ድሮ ወያኔ ያስገደለው የሚል ነበረ። ከብዙ ጥናትና ኢንቨስቲጌሽን በኋላ ግን አብይ በትዕዛዝ እንዳስገደለው ኢንጂነር ስመኘውን ደርሰንበት አረጋግጠናል። በቂ መረጃ አለን። ይህን በቂ መረጃ ጊዜውን ጠብቆ ለኢትዮጵያ ሕዝብ ይፋ ይደረጋል። ስለዚህ ኢንጂነር ስመኘውን በአማራነቱ ያስገደለ አብይ ዛሬ እንደገና አሳምነው ጭቄን እንደገና አፍኖ የአማራን ትግል አኮላሽቶ የአማራን ሕዝብ አፍኖ ባሪያ አድርጎ ለመግዛት በጋላ አምባገነኖች እየተገዛ አማራ እየተዘረፈ እየተሸማቀቀ መሬቱ ተዘርፎ ሁሉ ንብረቱ ተቀምቶ ማንነቱ ተቀምቶ ይሄ ሁሉ እንዲቀጥል እቅድ ወጥቷል። ይሄ እቅድ ደግሞ አይሄድም። መሞታችን እየተሰቃየን ከምንኖር ይልቅ ተዋክተን የክብር ሞት መሞት አለብን። አማራ ሁሉ ይሄንን ነገር አዳምጥ። አማራ ያለህን መሳሪያ ያለህ መሳሪያን መሳሪያ የሌለው በተቻለ አቅም ሁሉ ተነሳ። ከአሁን በኋላ መንግስት የለም። ሳንጃው በዚህ ጉዳይ ምን ትላለህ? ለምሳሌ ዲዳብሊው የሚባል የጀርመኑ የአማርኛ ድምፅ እንግዲህ ብርጋዴር ጀነራሉ እንዳደረገው እንዲሁም ትናንትና አማሮች ኪሳቸውን ገልቦ ሞሽልቆ ያቋቋሙት ሚዲያ 360 የሚባለው እንዲህ ይላል። ኢትዮ 360 ሚዲያ ምን አለ መሰለ ሰበር ዜና ይልና በአማራ ክልል ርዕሰ መስተዳደር ግቢ ውስጥ ይሄን ነገር ውድ አማሮች በስክሪንሻት ያዙ። መስተዳደር ግቢ ውስጥ የተኩስ ልውውጥ መደረጉ ተነገረ ይልና የክልሉ ርዕሰ መስተዳድር አቶ አምባቸው መኮንን እና የአዴፓ ስራ አስፈጻሚ አባል አቶ ምግባሩ ከበደ ክፉኛ ቆስለዋል ተብሏል። ጥቃቱን ያደረሱት በጀነራል አሳምነው ጽጌ የሚመሩ የጸጥታ ኃይሎች ናቸው ሲሉ የኢትዮ 360 ምንጮች ገልጸዋል። የክልሉ ምክር ቤት በታጣቂዎች እንደተያዘ ሁሉም ቢነገርም የፌዴራል መንግስት ኃይሎች አካባቢውን መክበባቸው ተነግሯል። ለመንግስት መገናኛ ብዙሃን በአማራ ክልል የመፈንቅለ መንግስት ሙከራ ተካሂዶ ከሽፏል ብሏል። ስለደረሰው ጉዳት ግን ያሉት ነገር የለም ብሎ እንግዲህ ትናንትና ሄኖክ የሽጥላ ደግፉት የሚሉት ኢትዮ 360 ሚዲያ የሚባል ይህን ዘግቧል። ምን ትላለህ ስለዚህ ሳንጆ አሌክሳንደር? 360 ኢዝ ሚዲያ ነው የሰማውን ነገር ነው የሚያወራው። እኔ 360 ለመንግስት ይወግናል ብዬ አላስብም ከአሁን በኋላ። ምክንያቱም ከመንግስት ጋር የተፋታ ነው ወይ? ተፋቷል፣ ተለያየ። እና ታዲያ እንዴት ነው አሳምነው ጽጌ ነው የመራው እያለ እንዴት ነው ይሄን እንዴት ትቀበለዋል? ወል እንግዲህ ምን መሰለ አሁን ምን አይነት ነገር ምንጮቻችን ብሏል እኮ ምንጮቻችን ብሏል አሳምነው ጽጌ የመራው ነው ያለው። አዎ ይኸው ላንብብልህ። በአማራ ክልል ርዕሰ መስተዳድር ግቢ ውስጥ የተኩስ ልውውጥ መደረጉ ተነገረ፣ ሰበር ዜና ብሎ ነው። የክልሉ ርዕሰ መስተዳደር አቶ አምባቸው መኮንን እና የአዴፓ ስራ አስፈጻሚ አባል አቶ ምግባሩ ከበደ ክፉኛ ቆስለዋል ተብሏል። ጥቃቱን ያደረሱት በጀነራል አሳምነው ጽጌ የሚመሩ የጸጥታ ኃይሎች ናቸው ሲሉ የኢትዮ 360 ምንጮች ገልጸዋል ነው ያለ። ቀጥል። አዎ በጣም ጥሩ። አሁን እንግዲህ ምን አለ መሰለህ ሞጣ እዚህ ላይ አሁን 360 እርግጠኛ ሆኖ አይደለም የት ሲሉ ተሰምቷል ነው ያለ። እዛ አካባቢ የተባለውን ዜና
ወይ የተነገረውን ዜና ነው የሚያቀርብን። ቮይስ ኦፍ አሜሪካ ቢሆን ራሱ የተባለውን እንደዚህ አይነት ነገር እንደዚህ ይባላል እዛ ቦታ ላይ ይሄ ይባላል ብሎ ነው የሚያቀርብልን እንጂ ምንም አይነት አይ ምንጮቻችን ነው ያለ አቀኛ እንግዲህ ሚዲያ ሳጣራ መዘገብ ስለሌለበት ምንጮቻቸው ጀነራል አሳምነው ግሩፕ እንዲ እንዳደረገው ብለው ነግረውናል። ምንጮቻቸው እነሱ ምንጭ ናቸው የሚያምሯቸው ናቸው። ቅርታ ቀጥል ቀጥል ያንተ አስተያየት ቦታ ኦኬ እያንዳንዳችን የተለያየ አስተያየት ስላለን ነው ይቅርታ። እሺ አጠቃለሁ ሳንጆ አሌክሳንደር ወደ ሌላው ሂድ በቃ። እሺ አጠቃለሁ በቃ ላጠቃልለው ነው። እሺ ኦኬ ሚዲያን 100% የምታምነው አይደል? ሚዲያ 100% የፈለከውን በዓለም ላይ ያሉ ሚዲያ አልጀዚራን ውሰዳቸው ሲኤንኤን ማንም ሚዲያ 100% የተጣራ ዜና ወይ ደግሞ ትክክለኛ ፐርፌክት ነው ብለህ የምትቀበለው አይደል? ከውስጡ የምትወስደውን ትወስዳለህ፣ የማትወስደውን ትወስደዋለህ። ምክንያቱም ሚዲያዎች ብዙ ጊዜ ይቅርታ እየጠየቁ ህዝቡን ይሄ እንደዚህ ያልነው በስህተት ነው፣ እንደዚህ ያደረግነው በስህተት ነው ይላሉ። ይህን ስል እኔ 360 ዲግሪን መደገፍ ያለ 360 ዲግሪ ገና ያልተጣራ ሚዲያ ገና አልተጣራ ፊልትሬት አልተደረገ ገባ ገና የለየለት አይደል፣ በሂደት ውስጥ ያለ ነው። እንደ ሁኔታው ይተፋል፣ ገና አፕሩቫል ያገኘ አይደለም ገባ። ስለዚህ እነዚህ ሰዎች እሳት ውስጥ የነበሩ ሰዎች ናቸው። ከእሳት ጋር ከእሳት ከተለዩ ገና ትንሽ ሳምንታት ነው። በዚህ ጊዜ ውስጥ እነዚህ ሰዎች ክሊር ናቸው ብሎ ወይ ደግሞ የተስተካከለ ሚዲያ ይዘው ይጓዛሉ የሚለውን ሀሳብ ሙሉ ለሙሉ ሪኮግኒሽን አንሰጣቸው ገባ። ስለዚህ ሚዲያን እኛ የምናሞግስበትም የምንነቅፍበትም 50-50 እያደረግን ነው የምንሄደው ገባ እንጂ 360 ትክክለኛ ሚዲያ ነው የተጣራ ነው ብለን የምናሞግሰው ሚዲያም ላይሆን ይችላል፣ በሂደት ውስጥ የሚታይ ነው። እና ለማንኛውም ሚዲያ የፈለገውን ያውራ። እኛ ሚዲያ አወራ አላወራ ካሁን በኋላ ኦኬ ቀጥል ጨርስ ሚዲያም ነ ኦኬ። እና ዋናው ነገር ምንድነው ወደ ፖይንቱ ስንመለስ ምናምን ነገር ሙከራው ተደርጎ ከሆነ በትክክል በጣም የሚያስደስት ይበል የሚባል ኢንከሬጅ የሚደረግ ይሄ በሱ መቀጠል አለበት እና አምባቸው መመታት መገደል አለባቸው። አብሶሉትሊ አብሶሉትሊ መገደል አለባቸው። ጠቅላላ ለአማራ ማይበጅሉ መመታት አለበት። ግንባር ግንባሩ መመታት አለበት። አዎ ስለዚህ ለአማራ ህዝብ አይደለም ለአማራ ከብት እንኳን አማራ ለአማራ ለሚያረባቸው ከብቶች እንኳን የማይመች ሰው ካለ መገደል አለ። ስለዚህ አሁንም ይሄንን ተከትሎ ከፍተኛ የሆነ አመጽ መካሄድ አለበት። የአማራ አሁንም ተነስ፣ ልክ ይሄ ትግል ሳይበር በዚሁ ትግል እየታረፈ አይደል ትግል ንፋስ እንዲገባ። ስለዚህ በዚሁ ሙከራ ላይ የአማራ ህዝብ ትግልን አቀጣጥለ ወደፊት ቀጥል። አከተመ አምባቸውም ሆነ ብአዴን እንዳለ መደብደብ አለበት፣ መጥፋት አለበት። ስለዚህ እኔ አሁን የምለው ነገር ምንድነው የአማራ ህዝብ ይሄንን የአብይ ቱልቱላና ጥሩምባ የነ ንጉሱ ጥላውንን ጥሩምባና ቅራቅንቦ ሰምተህ ግራ እንዳትጋባ። መንግስት ምናምን መንግስት የለም በቃ ይህ አምባገነን ፋሽስት መንግስት የአማራን ህዝብ አይወክልም። ስለዚህ የአማራ ህዝብ የነ አምባቸውን ደጋፊዎች ቤት ለቤት በር ለበር እያሳደድክ ድፋው፣ መግደል አለም። የአምባቸው ደጋፊ የሆነውን በአጠቃላይ ባህር ዳርም ሆነ በጎንደርም ሆነ በየቦታው ያለውን ግንባር ግንባሩን እያልክ ጥፋት፣ የዛን ሰዓት ያበቃለን። ያን ካላደረክ የአማራ ህዝብ አሁንም ራስህን ለሌላ ለመቶ ዓመት ግዞት እያመቻቸህ ነው። እና ይህን ይመስላል። እያንዳንድ አማራ አስብበት። ጨርሻለሁ። አመሰግናለሁ ሳንጃ ወንድማችን። እንግዲህ ሳንጃ አሌክሳንደር ነበረ። እናመሰግናለን ሳንጃ አማራ ልጅ ስለሰጠን አስተያየት። እንግዲህ እያንዳንዱ የማሰብ ነፃነት አለው፣ የመተንተንም መብቱ ነው። እያንዳንዱ ሰው የራሱ ሀሳብ የመያዝ መብት አለው። እኛ አማሮች ነን፣ የሀሳብ ነፃነትን እንቀበላለን። ሰው ይፈርዳል ምን ሚዲያዎች ምን እያደረጉ እንዳለ። ራሱ አማራው የሚጠቅመውን ይዛል። እንግዲህ ሌሎቻችሁ እዚህ ውስጥ እስኪ ኦኬ መድህንን አስገባው ይላሉ። እስኪ መድህን እስኪ ሪኩዌስት አለ
መድን ዓለሙን አስገባው ሚል በጣም ብዙ ቴክስት ሜሴጅ እየመጣል። አስገባኝም ሲል አይቼዋለሁ። እስኪ መድን ዓለሙ አንድ ቁጥር ወይ ደግሞ እስኪ ሪኩዌስት አድርገኝ እኔ ማምጣት ስላልቻልኩ እዚህ ላይ መድን ዓለሙ አስገባው እያላችሁ ነው እንግዲህ። መድን ዓለሙ መድን ዓለሙ መድን ዓለሙ መድን ዓለሙ መድን ዓለሙ መድን ዓለሙ የለም። እስኪ አንድ ቁጥር አሳይ ወይም መድን ዓለሙ አንድ ቁጥር አስገባው እያላችሁ ነው። ሐራራ ኦኬ አላስገባው። እስኪ መድን እስኪ ምን ይላል እስኪ እንስማው። መድን ዓለሙ እስኪ አንድ ቁጥር ሌላ ምን ነው? እኛ በጎጃም በሸዋ አንታጠርም። እኔ ጎጃም አማራ ነኝ፣ በጎጃሚነት አልታጠርም። ይሄን ያላወቀው አንተ የአማራ ጠላት ነው። ሌላ ምን ነው? አስወጣል ቢካልክ ይሄን ውይይት መካፈላችን ወጅባጅ። ኦኬ መድን ዓለሙ አንድ ቁጥር አሳየኝ እያልኩ ነው። ወይ ሪኩዌስት አድርግ ማምጣት አልቻልኩም። መድህንን የት እንዳለ አላውቅም። ቅድም እያሳየኝ ነበር፣ አንድ ቁጥር አሳየ ብዬ ነበር። አስገባው ነው የምትሉኝ እኮ እያስገባ የለም። ከየት ላስገባ? ወጥቷል ብርሃኑ እንግዲህ አጠራጠር ያደርገው መስታወት እዚህ ላይ የመጣ ነው።